የዛሮ መርገም ማናንተ ብዙ ነህ ብዙ ነህ አልናገረ ከዚህ በፊት ምን ነው ያበላሽው ብዙ ነገር መጨረሻ ላይ ምን ለማድረግ ነው ያሰብከው ሷን ሷን ገላታሉ እዚህ መታቀደች ማለት እንስ ትጸልያለች ራዩን ካታያለች ለምን አሁን አታይምኩ ለምን አትጨማለቅም በኋላ ለምን አንድ ትጨማለቅ ነው የምትፈልገው የዛሮ መርገም አክስቷ የመጣን ጃቱ ዘርጉስኪ ዘርጉ አይሆነ ሙሉ አረብ ሀገር አስሄድኳት ምንም የላትም ባዶ ትዳር ይመጣላታል ይጨነግፋል እዮብም አላገኘው አርጉን ጎትቼ ስሜ እመጣለሁ ዛሬ ጭንቅ ላይ አውጣኝ ብላ ነው ለምን አይመጣች ከዚህ በኋላ ምን ለማድረግ ነው ያሰብከው አንከራትቼ በቃ ከንቱ በቃ ሁሉ ነገሯ ባዶ አረካ በልጅነቷ ጀምራ ነው አዲስ አበባ ገብታ የምትንከራተተው ሰው ቤት ቤተሰብ አይፈልጋትም በሷ ስም አርጌ አስደግሜ ሆቴል ሁሉ ከፍቼ በሷ ስም ፋብዬ ነው የምኖረው በሷ ስም በሷ ድል እሷን አንተ ከለቀክ ምን ይፈጠራል ቤተሰቦቿ ስምምነት ይኖራል እህቷም ስራ ታገኛለች ወንድሟም ስራ ያገኛል የዛሮ መርገም ድግምት ብዙ ነገር ነን ብዙዎች ይቀኑበታል እሷ መልካም ናት ማናንተ ብዙ ነህ ብዙ ናት አልናገረም እዩ ጋጀን ይዘምራሉ እያለች እንዲህ ትላለች በሯን ዘጋጋው የወንድሞቿን ያስኩ ቤተሰቦቿን ምን አረግ ዘጋጋ ዘጋጋው ቁጭኛ ጋር ልትሄድ እኮ ነው ደቡብ አፍሪክ አይሆንም ከዚህ በፊት ምንድን ነው ያበላሸው ብዙ ነገር መጨረሻ ላይ ምን ለማድረግ ነው ያሰብከው ሷን እኔ እሷን ገላታሉ እዚህ መታቀደች ማለት እንስ ትጸልያለች ዱሮ አረበ ገሮና ብዙ እኮ ትጸልያለች በሮች ይከፈታል በጣም አይለኛ ነበረች ራዩን ካታያለች ለምን አሁን አታይም እኮ ወይን እሷ ክፉ ሰው ሆነ በአለም እንድትጨማለቅ እፈልጋለሁ ወይን ደግሞ ሊገላት እሷ እኮ በጣም ታማኝ ናት እስከዛሬ ወይ ለምን ይሄ ነው የሚያቃጥለን ለምን አትጨማለቅም በኋላ ለምን አንድ ትጨማለቅ ነው የምትፈልገው እሳት አሁን አዝዣለሁ እሳት ነው ማዝ እሳት ነው ማዝ እሳት ነው ማዝ እሳት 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 ስንት ናችሁ በሷ ውስጥ ያላችሁ ስንት ናችሁ የዛሮ መርገም ከአክስቷ የመጣን ሌላ ሌላ ማለ አንናገርም አላችሁ አዎ ድክም እና የውጭ መንገዷን ምን ያደርጋችሁ ዘጋ ነው ስድስቴ ሙክራ ዘጋ ነው ጃቱ ዘርጉስኪ አይሆንም አይሆንም አንሱ ጃቹ ዘርጉ ጃቹ ሄ ያ ሻዳ ባንታ እሳት ወረደ እጇን እግሯን ሰውነቷን ጭንቅላቷን ለቀ በኃይል ሶስት ጊዜ ጮኸ ወደ ጥልቅ ሂድ ሁለት ዳግም ላትመለስ ለነገስታት ንጉሥ ክብር ይሆን አትጀናበር በሚስማው በሟርት በዛቻቸው ካንተ ጋር ያለው ይበጣልና ታዲያ ሳገባቸው ደግሞም ጠላት ወድቋልና በብረት ጨምር ምስጋና ጌታ ከኛ ጋር በመንፈሱ ኢየሱስ በመንፈሱ ከኛ እኔ ነው በይ ዛሬ እኔ ቀን ነው ሃሌሉያ አሜን ከየት ነው የመጣሽው እኔ መጣሁት ለአሁን ቃልቲ ነው የምኖር አገሬ ግን አርሲ አሰላ ነው አርሲ አሰላ ጠላት ከዚህ በኋላ ያንቺን ጉዳይ አያበላሽም አሜን መንገድሽ ተከፈተ አሜን ለበረከት ሆነሻል አሜን ከዚህ በኋላ አጠገብሽ አይደርስም አሜን በኢየሱስ ስም አይደርሱም አሜን እስኪ እንደዚህ በይና ጠላት ሆይ በይ ጠላት ሆይ ከዚህ በኋላ አጠገብ አትደርስም እኔ ጋር ሳት አለ አሜን ኢየሱስ ጌታ ነው ታምናላችሁ ሰዎች ታምናላችሁ ወይ ከዚህ ቀን ጀምሮ እግዚአብሔር በድል ይመራችኋል በቃ የተያዘ ነገር ሁሉ ተለቀቀ ያለ እግዚአብሔር አሜን
ውጭ መንገድ ጀምረሽ ነበር? ከወደ ውጭ አገር ለመሄድ ፈልጌ 6 ሞክራለሁ 6 ቢያል ድሮ በጣም ጸልይ ነበር። ለብዙ ሰው ጸልያ እንዲ ይሉኛል ምስክርነት ነው። ግን አሁን መጸለይ ይንበረከካሉ ግን ያደክመኛል በጣም ነው ማዝነው በዚህ እና የውጭ አሁን ደግሞ 7 ሞክሬያለሁ። የሰውዝላንድ ቪዛ ተመቶልኛል። አሁንም ደግሞ ፈራሉ ምክንያቱም ከዚህ በፊት ከነቢቢያ ነው የመለሱኝ ከርፖርትም መልሶኛል። ታምኛለሽ? አምናለሁ። ሃሌሉያ ኢየሱስ ይችላል። በደንብ አምናለሁ። የጌታ ችሎታ ናውቃለሁ። አሁን አትመለሽም። አሜን። አሁን አትመለሽም። አሜን። አልመለስም። አሜን። እስኪ አሁን አልመለስም በይ። አሁን አልመለስም። አሁን ትገቢያለሽ። አሜን። ገባው በኢየሱስ ስም። በቃ ገብተሻል። አሜን። ስሜ ትግስት ይባላል። የተወለድኩት ኦሮሚያ ክልል ነው። ጌታ ኢየሱስ ያረገልኝ ነገር ድንቅ ነገር ነው። በክራይስታርሚ ኢንተርናሽናል ቸርች መጥቼ መንፈሱ ስጮ ነበር ሸውጃለሁ ስል ነበርና እንደዚህ አርጎ ጌታ ኢየሱስ ነጻ አውጥቶኛል። ይሄንን ጌታ እኔ ቃላት ያንሰኛል። ክብር ለጌታችን ለኢየሱስ ክርስቶስ ብቻ ይሁን። እውነት እግዚአብሔር መልካም ነው። እግዚአብሔር ድንቅ ነው። በክራይስታርሚ ኢንተርናሽናል ቸርች በእዩ ጭፋ አገልግሎት የሆነልኝ መልካም ነገር ነው። ክብር ለጌታ ለኢየሱስ ሲሆን ነብይ እዩ ጭፋን በጣም ነው ሞዶ። እነት የእግዚአብሔር ሰው ነው። የጌታ ክብር ያለበት ሰው ነው። እነት የእግዚአብሔር ጸጋ በሱ ላይ አለ። እግዚአብሔር ድንቅ ነገር አድርጎልኛል። ክብር ለጌታ ይሁን። እኔ ነጻ ወጥቻለሁ። እግዚአብሔር ይመስገን። የዛሮ መርጋም ማናንተ ብዙ ነህ ብዙ ነህ አልናገረ። ከዚህ በፊት ምን ነው ያበላሽው? ብዙ ነገር። መጨረሻ ላይ ምን ለማድረግ ነው ያሰብከው? እሷን ገላታሉ። እዚህ መታገጀች ማለት እንስት ጸልያለች። ራዩን ካታያለች። ለምን አሁን አታይምኮ? ለምን አትጨማለቅም? በኋላ ለምን አንድትጨማለቅ ነው የምትፈልገው? የዛሮ መርጋም አክስቷ የመጣን ጃቱን ዘርጉ። ክፉ መንፈስ ነበረብኝ። እሱም ጮህ ወጥቷል። ነገሮችን ይቆላለፈ። እግዚአብሔር አምላክ መጥቶልኛል። ጠላቴ ተወርዷል። እኔ ግን ነጻ ወጥቻለሁ። ክብር ለኢየሱስ ይሁን። በጨለማ የምትሰቃዩ በካንሰር በኤችአይቪ በብዙ ነገራቶች በጥያቄ ውስጥ ያላችሁ ኑ ወደዚህ ጌታ፣ ኑ ወደ ክራይስት አርሚ ኢንተርናሽናል ቸርች። እግዚአብሔር ነጻ ያወጣል። እውነቴን ነው የምላቸው። ማየት ማመን ነው። ኢየሱስ ያድናል። እግዚአብሔር ትልቅ ነው። ለእኔ ክርስቶስ ያደረገው ትልቅ ነገር ነው። እውነት እግዚአብሔር ትልቅ ነው። ኑና ተፈወሱ። ከዚህ በኋላ ምን ለማድረግ ነው ያሰብከው? አንከራትቼ በቃ ከንቱ በቃ ሁሉ ነገሯ በቃ በትዳር እንዳትባረክ፣ በስራ እንዳትባረክ፣ ብሯ እንዳይባረክ። ስንት አመት ለፋች መሰለ? በልጅነቷ ጀምራ ነው አዲስ አበባ ገብታ የምትንከራተተው። ሰው ቤት ምንም ቤተሰብ አይፈልጋትም፣ ይሰድባታል። ባላረደረገችው አጥያት አንቺ ውጪ፣ አንቺ ብረሽን ለማንም አስፈልተሽ መጣ። ዛሬ ማቃጠልከኝ። እንዴት አርጌ ያቃጥልህ? ዛሬ አነደድከኝ። የዋህ ስለሆነች ጸሎታ ሰምቶላታል። እዩብ ጋ ነው የምትል ማታም ቀንም። ቤተሰቦቿ ክርስቲያን ስለሆኑ ጆሮዋ ላይ ይሊፎን አርጋ ያንተን ቻይና መዝሙር መስማት ነው። ይሰድቧታል። ቤተሰብ ተገልላ ነው ያለችው። በቃ ዝም ብላ ማልቀስ፣ እግዚአብሔርን ትለምናለች። ለምን ወደ ኋላ አረከኝ? ምን በደልሁኝ? ምን ሰራሁኝ? ይላል። ወርቋ ደግሞ ወይኔ፣ የአንገቷ የጆሮዋ ሲያምር። ሰው ሀገር ለፍታ የመጣችውን ለሆነ ወንድ አስርህ ወሰደባት፣ ሰረቀባት። ደግሞ የዋህ አርጊያት። ሰው ታምናለች፣ ሰው ትረዳለች። ምስኪን ሰው ስታገኝ ትሰጣለች።
ዛሬ ብለቀት ቤተሰቦቿ በረከት ነው የሚሆኑ። የህቷ ስራ ሁሉ ተጨናገፈ። እህቷ ተምራ ጨርሳ ስራ ትወዳደራለች፣ ውጤት አይመጣም። እናቷ ሁሉ ታማሚ፣ ሁሉ ቤተሰብ በቃ አረብ አገር ልትሄድ ብላ እስቲ ልሞክረው ዱባይ ወይ ቤሩት ብላ እስቲ እግዚአብሔር ታለ ታሳካልኝ ብላ ልትሄድ ስትል ስራዬን እየሰራው ነበረ። ፎቅ ላይ ሊወረውራት ሁሉ ነገሯ እንደዚህ እኮ አልነበረችም። ቆንጆ ነበረች። ምጥምጥ አድርጌ ጸጉሯን ሁሉ እንድትቆርጥ አድርጌ መልኳን ሁሉ አበላሸኋት። በጣም ይገርማል። የራስን ስራ እየሰራው ነኝ ይላል። በእናንተ ስም በማይታይ መንገድ የራሱን ስራ የሚሰራ ኃይል በኢየሱስም ባለበት ይዋረድ፣ ባለበት ይመታ፣ ባለበት ዱቄት ይሁን። በእሷ ስም አድርጌ አስደግሜ ሆቴል ሁሉ ከፍቼ በእሷ ስም ፏ ብዬ ነው የምኖረው። በእሷ ስም በእሷ ድል ፏ ብለህ ነው የምትኖረው። ዋን ምን እኔ ያስወሰድኩባት እሷን አንተ ከለቀክ ምን ይፈጠራል? ቤተሰቦቿ ስምምነት ይኖራል። እህቷም ስራ ታገኛለች። ወንድሟም ስራ ያገኛል። እድላችሁን ዳይቨርት የሚያደርግ እድላችሁን የሚሰርቅ እድላችሁን አጣሞ የራሱ የሚያደርግ ደጋሚ መተተኛ ሟርተኛ በኢየሱስ ስም ከዚህ ሰዓት ጀምሮ የተባረረ ይሁን። እስኪ አንድ ሰው ጮሆ አሜን። እሷንም ቤተሰቦቿንም ለቀህ በኃይል ሶስት ጊዜ ጮህ ወደ ጥልቅ ሂድ። የመጨረሻ በኃይል ክብር ይሁንለት። አይዞሽ እኔ እናት፣ ተነሺ፣ ዛሬ ያንቺ ቀን ነው። ከየት ነው የመጣሽው? የመጣሁት ከጎጃም ነው። ከጎጃም ነው? አዎ፣ አክስቴ አለች እዚህ ልደታ በኩል። እሷ ቤተ ክርስቲያን ስትሄድ አንቺስ? ጠፍቼ ነው የመጣሁት። ጠፍተሽ? እሷ ወደ ቤተ ክርስቲያን ሄደች? አዎ፣ እሷ ቤተ ክርስቲያን ስትሄድ ጊዜ እንሂድ ስትለኝ አልሄድም አልኳት። እዛ በኋላ በቃ እኔ ሁሌ ነው ማለቅሰው። ዛሬ ጠዋት ስነሳ እግዚአብሔር እኮ የኢዩብን ታላገኘሁት ልብሱን ነክቼ እመጣለሁ ነው ያልኩኝ። ዛሬ ያንቺ ቀን ሆኗል። አሜን። ቤተሰቦችሽ ሁሉ መርገም ውስጥ ናቸው። የናዝሬቱ ኢየሱስ ግን ከመርገም አወጣቸው። አሜን። ዛሬ ነገርሽ ተመለሰ። አሜን። እንደገና ወይ ዱባይ ወይ ወደ ሆነ ሀገር ሄዳለሁ እያለሽ ነው። በዛ ደግሞ በሄድሽበት አንቺን ከፎቅ ለመጣል ገና አንቺ ከዚህ ሀገር ሳትወጪ ስራ እየሰራ የነበረ መንፈስ ተዋረደ። አሜን። መሄድ ትፈልጊያለሽ? መንገድሽ እንዲከፈት ልጸልይልሽ? አዎ አዎ። በጌታ በኢየሱስም ተከፈተ። አሜን። እግዚአብሔር እንደዚህ አለ፣ በአንቺ እድል መኪና የገዛ በአንቺ እድል ቤት የሰራ ያንቺን በረከት የሰረቀ ነገርሽን ሁሉ የወሰደ ጠላት አይኑ እያየ በአምስት እጥፍ በረከት ትባረኪያለሽ። አሜን አሜን። ከዚህ በኋላ ለሌሎች መፍትሄ ትሆኛለሽ። አሜን።